የተከበራችሁና የተወደዳችሁ ቤተሰቦቼ በያላችሁበት ሰላሙ ይብዛላችሁ እያልኩ እንግዲህ በ27 የሚደረግ እዝል ዕጣነ ሞገር ታሪክ ዝምዝም ጎዳና ቅኔ ማለት ነው እንመለከታለን። በተለይ ጀማሪዎች ለሆናችሁና ደግሞ እንደዚህ ቆጠራ የሚያስቸግራችሁ ቶሎ ለመቁጠር ታሪክ የምታውቁ ብሉይ ኪዳንን ለሐዲስ ኪዳን ንጽጽር በማድረግ በእንደዚህ አይነት መልኩ መቀኘትና መቁጠር እንችላለን ማለት ነው። በቅድሚያ ሁላችሁም ሰብስክራይብ፣ ሼር፣ ላይክ፣ ፎሎ በማድረግ የዚህ ሚዲያ ቤተሰብ ሁኑኝ። ስለዚህ ሁላችሁም በእንደዚህ አይነት መልኩ እንድትተክሉ የምትጠይቁኝም አላችሁ። በዚህ መሰረት መትከል እንችላለን ማለት ነው። እንመልከተው። መድኃኔ ዓለም አብርሃም አበቅነዋት ሕዝብ፣ መድኃኔ ዓለም ይስሐቅ አበ ያዕቆብ፣ መድኃኔ ዓለም ሰሎሞን ሐሳሴ መስቀል ጥበብ፣ ሐሳሴ ተሰቅሎ ጥበብ፣ መድኃኔ ዓለም ዘበኪሩብ፣ መድኃኔ ዓለም ዳዊት ኖላዊ አባግዒሁ እምድብ፣ ዮሴፍ መድኃኔ ዓለም ዘሴጡ እጹብ፣ ምዕራፈ ሃይማኖት ወካይድ ኢትዮጵያ ወላዲተ እኩይ ረሃብ፣ ኢትዮጵያ መንበር ዘዘቦ መንግስተ ዘተክእወ ጻይብ፣ ኢትዮጵያ ዘትትነበብ፣ ኢትዮጵያ መራት ዘትትገለበብ፣ ወይእቲ ትሴኒ እምልብ ብለን በእንደዚህ አይነት መልኩ ቀለል ባለ አቁን መቁጠር እንችላለን ማለት ነው። ይህ ቅኔ ምን ይባላል? አሁን ታሪክ ዝምዝም ወርቅ ጎዳና ቅኔ ይባላል ማለት ነው። ስለዚህ ትርጉሙ ምንድን ነው ከተባለውን ከዚህም በሁለት አይነት ትርጉም መስጠት እንችላለን። አብርሃም መድኃኔ ዓለም አብርሃም የህዝብ ቅንዋቶች አባት ነው። አለዛም ደግሞ የህዝብ ቅንዋት አባት አብርሃም መድኃኔ ዓለም ነው ብለን ማሰር እንችላለን። ይህን መስለን ማለት ነው። አለዛም አበላይም ውእቱን መርምረን እናስራለን። አለዛም መስለን ውእቱን መርምሮ ማሰሪያ ብለን እናደርጋለን ማለት ነው። በእንደዚህ አይነት መልኩ ሙያው እንዲሰጡት ነው። መድኃኔ ዓለም ይስሐቅ የያዕቆብ እስራኤል ያዕቆብ የተባለ እስራኤል አባት ነው። ወይንም የያዕቆብ እስራኤል አባት ይስሐቅ መድኃኔ ዓለም ነው። መድኃኔ ዓለም ሰሎሞን ሐሳሴ ተሰቅሎ ጥበብ፣ መሰቀል ጥበብን የፈለገ ሰሎሞን መድኃኔ ዓለም ነው። መድኃኔ ዓለም ዘበኪሩቤል በኪሩብ ያለ መድኃኔ ዓለም ነው። መድኃኔ ዓለም ዳዊት ኖላዊ አባግዒሁ እምድብ ከድብ ካውሬ በጎቹን የሚጠብቅ ዳዊት መድኃኔ ዓለም ነው። ዮሴፍ መድኃኔ ዓለም ዘሴጡ እጹብ መሸጡ ድንቅ የሆነ መድኃኔ ዓለም ዮሴፍ ነው። ምዕራፈ ሃይማኖት ወካይድ ኢትዮጵያ ወላዲተ እኩይ ረሃብ የክህደትና የሃይማኖት ማረፊያ የሆነች ኢትዮጵያ የረሃብ የክፉ ረሃብ ልጅ ወላጅ ናት። ኢትዮጵያ መንበር ዘዘቦ መንግስተ ዘተክእወ ጻይብ ያለ የሆነ የመፍሰስ ደም መንግስት መንበር ናት ኢትዮጵያ ማለት ነው። ኢትዮጵያ መንበር ናት። ኢትዮጵያ መንበር ወይንም ያለ የሆነ ኢትዮጵያ መንበር መንበር ኢትዮጵያ መንበር ናት ማለት እንችላለን። መንበር ላይም መንበር ናት ኢትዮጵያ መንበር ናት ብለንም ማሰር እንችላለን። የፈሰሰ ደም የደም መንግስት ያለ የሆነ መንግስት የፈሰሰ ደም መንግስት መንበር ኢትዮጵያ ናት። ኢትዮጵያ ዘትትነበብ ኢትዮጵያ የምትነበብ መጽሐፍ ናት። ኢትዮጵያ መራት ዘትትገለበብ ኢትዮጵያ የምትሸፋፈን ሙሽሪት ናት። ወይእቲ ትሴኒ እምልብ እሷም ከልብ ታምራለች ወይንም ታምራለች ትጸዳለች ማለት ነው። እንግዲህ ሙያውን እናንተ ባሳያችሁት መሰረት ጧ አድርጋችሁ መስራት ትችላላችሁ። ለዛሬ ይቆየን። እንግዲህ እግዚአብሔር አምላካችን በምሕረቱ በቸርነቱ ሁላችንን የሚጠብቀን በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሁላችሁም ሼር፣ ላይክ፣ ፎሎ እንዲሁም ደግሞ መጽሔተ ግዕዝ ዩቲዩብ ብላችሁ ገብታችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑኝ ከአደራ ጋር ሰናበታለሁ። ይቆየን።